መሰረት ነው። በውድድሩ ሁለተኛው ተሻለ ከረጅም ጊዜ በኋላ ያረግሽው ጠንካራ ውድድር እንደመሆኑ መጠን በውድድሩ ላይ የነበረሽን ብቃት እንዴት አገኘሽው? በውድድሩ ላይ እንግዲህ ጥሩ ብቃት አሳይቻለሁ ብዬ አስባለሁ። ከሁለት ዓመት በኋላ ነው እንግዲህ ወደ ትልቅ ውድድር የተመለስኩት። ለረጅም ጊዜ ከውድድርም ከትሬኒንግ ርቄ ነበረ። በውድድር ላይ ደግሞ የመጀመሪያ ውድድር ቦስተን ላይ ያደረግኩት፣ ከዛ ቀጥሎ በትልቅ ውድድር ይሄ ውድድር ስለሆነ ትንሽ ያው የውድድር ድግግሞሽ እንደሚቀረኝ ነው ያወቅኩት እዚህ ውድድር ላይ። ግን በውጤቱ በጣም ተደስቻለሁ። በርካታ ጊዜ እንግዲህ መሰረትም ስታወቀው በአሸናፊነት ሽንፈቱን መራራ ነበር ማለት እንችላለን? ለእኔ ሽንፈቱ መራራ አይደለም። ማለትም ከወለድኩ በኋላ ነው ይሄ ውድድር ያደረግኩት። ይሄ ለእኔ በጣም ትልቅ ነገር ነው። ማለትም ተሳታፊ መሆን የራሱ በጣም አስደስቶኛል። ወደፊት ደግሞ በበለጠ እንደምመጣ ይሄ ውድድር ለእኔ ተስፋ ሰጥቶኛል። ከአራት ዓመት በኋላ የዓለም የቤት ውስጥ ሻምፒዮና መመለስሽን እንዴት አገኘሽ? ከአራት ዓመት በኋላ ነው እንግዲህ በድጋሚ አሁን የተሳተፍኩት። የዛሬ ሁለት ዓመቱ ላይ እርጉዝ ስለነበርኩኝ አልተሳተፍኩም። እንግዲህ ውድድሩ ልምድ ስላለኝ ብዙም ለእኔ አዲስ አይደለም። ለተከታታይ ዓመታቶች ሮጫለሁ። ውድድሩም ጥሩ ነበር፣ በጣም ተደስቻለሁ። ከኢስታንቡል ውድድር አንጻር ስታየው ይህ ውድድር የተለየ ነገር የምትይው ነገር አለ? አዎ፣ ውድድሩ ትንሽ ከ1000 ሜትር በኋላ ትንሽ ፈጣን ያለ ነበረ። ሳላስበው ነበር ገንዘቤ ወጥታ ሄደችው። ለመያዝም በጣም ጥረት አድርጌ ነበረ፣ ግን እሷ የተሻለች ስለነበረች ውድድሩን በአሸናፊነት አጠናቀለች። የተለየ ነገር ብዙም ሌላ ነገር የለውም። መሲ፣ እንግዲህ አሁን ወደ ውድድር በትክክለኛ ወደ ውድድር ተመልሰሻል። ከፊታችን የዳይመንድ ሊግ አለ፣ ሪዮም እንደዚሁ ለአራተኛ ጊዜ ኦሎምፒክ ላይ ተሳተፍ ያለሽ እና እንዴት ነው? ያው እንግዲህ አሁን ይሄን ውድድሬን አድርጌ ያለው ይሄ ውድድር ለእኔ ጥሩ ጅማሮ ነው የሚሆንልኝ ለዳይመንድ ሊግ እና ለኦሎምፒክ። ከዚህ በኋላ እንግዲህ ባሉት ዳይመንድ ሊጎች ላይ ተሳትፌ ትሬኒንግን በመቀጠል ወደ ሪዮ ኦሎምፒክ ትኩረቴን አደርጋለሁ። በስተመጨረሻ የገንዘቤን ብቃት እንታገኘሽ? ገንዘቤ ብቃት በጣም ያው ጥሩ ላይ ናት። ጥሩ ፐርፎርማንስ አድርጋለች። በጣም በጥሩ ብቃት ነው ያሸነፈችው። አመሰግናለሁ።